Irasan Joy Hazard aja. ልኝ ያለሽ? አቤት። አለሰሽ ትዘነቂያለሽ? ምንድነው ያወራውናችሁ? አንተ ያማ ወመጀመሪያ ወክ ያው አምት ነገር ምን ይችላል? አንቺ ደም አንቺ የበዘች ወጣቂ ተመስተን ያራቤ ስትጂ ይማለ ሾክ አይ ምን ሚለው? ኦ ኦቲ አሁን ለራስ ቆምካ? አንተ ያማ ይሄ አንተ ታይምሩህ በላይ ዘረናይነት አይገባ ምን ተራጋለህ? ስቲያንቺ እንዴት አጨብጫይ ሞልሽ ነው? አሁን ይሄ ነው ታይምሩ በላይ ይሄ ታይምሩ ዝቃጅ እንጂ አንቺ እንዴውት ታገሪ ዘንዲያ ብትሆን ባለጠፍ ነካርጎ ማለት ማሪቲ ዘረናይነት ለምን ይሄ ማለት እኮ አዋጣ ገምጫቱን ወቅት አንቺ የኔን ይደመጡ እግዚአብሔር ይስጥልኝ ትገባ የኔ ቢጤስ ቢሆን በር ላው ላይ እንዲተወረውር ያለሽ እኔ ልጅ ያልፍለት የለ ነገ ተይረታይ ባክሽ አይ ንፋስ እኮ ነው እንዴ የዘንድሮ ንፋስ ገም ተሆማለች አንቺ ማከም ጭቁዲ ወይ ግብና ቤቱ መጣ ምንድን ነው አንተ ያቺ ጦሰኛ መስለኝ ያቺ ጦሰኛ መስለኝ የኒየስቱ ሱሪ ይተልቃል ታይ የገ አይደለም በዚህ ተመስተማሪያ ቤት መሄድ አልኩኝ ያሰተት ነው አያንት ሚኒስካርቱና ምን ጋር ሚኒስካርት ያ የርሶማ ፈይገባኝ ብቻ የገ አይደለም ይሄ ስልጣኔ አይደለም እንዴ ከዚህ ያመጡ ነው ነከር ነከር ወጣ ያ እኔ አንተ ምን ሲገባኝ ነው? መጀመሪያ ደረሴ ሽፋ ወጣች አለ። እኔ ምን መሆን አሳለ? ታውጣ ተውረድ ነገር አለ። ገምጮ ባላገር ነው ይመና። አንቺም ይዝም ገም አትለኝ። ሌላው የሚለኝ አንተ ባላገር አው ባላገር ነው። ያውም የኮራ የደራ ሀገር ያለው ሰው። አንጥሎኝ እንጂ እንጂ ሰው የሚገባ ሰው አይደለም። ኦ እናታ እኔስ ባላገር አለ። እስቲ መናስ እንዴት አንተ ልጅ ይያያል? ነገሩን አልኩኝ ቀያሚን ምናምን ከባሽ ነው። ይኸውልሽ ሙሉ አማርኛ ስደት ነኝ ለጊዜው በጀ ያለው በከፊል አማርኛ በከፊል አራድኛ ትንሽ እንግሊዘኛ ናቸው እነዚህን ደግሞ በጅምላ መሆነ በቸርቻሮ ተጠቅሚ ካንተ ጋር ለመግባባት ሞከር እንደከፋት አትጥባረብ ቀስ በቀስ ደግሞ በትርጉም ቢሆን ንግባባል ይሄ ከመጀመሪያውም እኮ ዋና እኛንተ ግባባታችን ነው ይሄው ደግሞ ሌላ ጊዜ እናወራለን ይሄ ወረቤታችን ያለች ቆንጆ ልጅ ወጣች ይሄታ ያቺ ራፊ ጨርቅ ጣል ያረገቱ እሷ እኮ ለአቆል እኔ አንተ እንዴውተ እንዴ አለ ካረገቹ እጣል ይፈልጋል እዚህ በእናት ከሱሩ ምን እንዳል አልገባ ግራ ለገና ስታያት ወጥቀሰቀሰኝ ለሌላ ጊዜ ገና ሾፍስታል ማለት ይበቃ ስታያት ቀስቀሰኝሽ በባስቀሰ አው ቀስቀሰ ይሄ በኋላቻ አሁን ግን እንዳትሽ አልፎ ረግጦ ደሞ ቺኳ ያልኳት እሷ ነሽ እ ቺኳ ይሄ አይ ልክዬ ልክዬ እኮ እንዲ ቆንጆች ልክ
ያሹ ለቅም ተስተማምረሽና እንዲህ ለባብሰሽ ጭቅ ብለሽ እኮ ብትወጪ ስንቱን ታስነጊያለሽ። ስንቱን አየ እንዲህ አንሮብሽ እኮ ዘነጭ ብለሽ ብትወጪ አየ የአካባቢውን ጎንድ ሁሉ አሰልፈሽ በይህ በኩል ተሰለፉ በቁመት በእድሜ ይለሽ አካባቢውን የቅዳሜ ገበያ ነው የምትመስለው። ሰይ ሰይ ብዬሽ አቤት ሰላም ፍቅር እንደያዘኝ አረጋግጥኩ። እናም ልናገር ሳምሪ ወይ ምን እንደውም ለምን ካፌ ቁጭ ብለናል? ምን እንደምትመስል አይተሽው ታውቂያለሽ? እንዴት ይሄ ወጣልኝ? ተከሚያት ቆንጆ እኮ ነኝ። አይ ቆንጆ እንደው ከቤታችን እንዳቻ ያለ ማስቀያሚ ተፈጥሮ አቃ እኔ ተስተማምሬ እና ዘንቄ ቦታ ስንቱን ሲያታስነካል ወይ ምን ያንስ? አይ ይውጭ አትሻለሁም ያለ አፈቅርሻለሁም ያለ ሰው አምነሽ አትጠቂት ያለች ወይም እናትቴ ሌሎቹን ሁሉ እንዳጣን ደግሞ አንቺን እንዳናጣ እባክሽ እባክሽ ልጄ እባክሽ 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 በይ እናትሽ እደውላለሁ ብላለች። ከስልኩ አትራቂ ምንም እንደነበር ቦታ እንዳትጣልበትሽ መጣሁ ነው ፈጥኜ ነው የምመጣ ስራ ነኝ። እሺ ደህና አይመኝ። እሺ እንዲ አትነግረኝም? ከምን እንደምጀምርልሽ እያሰብኩ። ከፈለከው ደስ ካለህ ጀምርልኝ። ሳምሪ አንቺ ቀልጅ ነሽ። ከሁሉ በላይ ደግሞ ሰው ትረጃለሽ አይደል? አዎ ፍቅር ይዞኝ እኔም ግን እቺ ጓደኛሽ ምንም ልትረዳኝ አልቻለች። ጓደኛሽ ማለት እቺ ቤዛ ነች? በጣም እኮ ነው ማፈቅራት። እሷ ግን ከኔ ጋር መሆን አትፈልግ። ለጥቅሟ ስትል ብቻ ነው የምትፈልግ። ቆይ እኔ ለእሷ አንሳለሁ እንዴ? ለምንድን ነው እምቢ የምትል? ቤዝን ማግኘት እፈልጋለሁ። ወይኔስ አንቺስ ምን እኔስ ልርዳ? በእርዳታዬም አንተ እሷን አግኝ። ግን እኔስ አንቺማ የፈለግሽውን አደርግልሻለሁ። ቆይ እኔ ከዚህ በፊት ምን ብያስቸግርሽ አውቃለሁ? ደሃን ያለ ይህን የመሰለ ልጅ በጥፊ ይመታ? ወይኔ ነው ሶፊሽ አይንሽ ይናገረ። ይህ እሷን ካፈቀርኩ ጀምሮ አፒቴት የተዘግቶ ያለ ፍቅር ሲይዝ ምግብን ቢያለኝ እንቅልፍ ባይኔ ሳይዞር ነጋ በራበት ማለት ነው። ቆይሽ ካልተኛው እንዴት አለማታል? እየራበኝ እሱ አላስ ወዴላስ ሙሉ ትኩረቴን መስጠት ስላለብኝ እንዲርበኝማ አልፈቅድ። መልእኛ ነሽ ማለት ነው። ግን እኔ እንጃ በዚህ ቢያሹ ስትራቴጂ መሰረት መሳካልሽ መስሎ አይሰማኝ። ለምን እንዲያናረግ? ይህ አሁን የገባው ዘመዴ ቤተሰብ ሊጠይቅ መጥቶ እንዲህ እንደምታየው እንዳይመስል
ሀገሩ ላይ የሌለ ልጥጥ ልጥጥ ልትታውቃለህ? ይሄ መሬት ቆፍሮ ዘርቶ ምናምን እንዳይመስል መስተፋቅር ታርፋል። ሰማለው ግን ሲፎግሩ ነው እንዳይመስልህ። ሚስጥር ለነገራ ዘብዛባውን አወቅ። ጥሩ መስለታ በሚስጥር መጥቶ አጎተን አስቸገረኛ። ታው አይሆንም ኋላ ሴቶች ያስቸግሩሃል እንቢ አሻፈሪ ያሉትን ከፍላለሁ። ሴቶቹን በማስቸገራቸው ቢሆን እኔ ልጎዳል። የሚገርም ነገር ዝባሪ ዝባሪ ሳንቲም አውጥቶ ይገዛው ቀይ። የሚገርም የድርስት ግን አንድም ቀን ተጥሎ አያውቅም። ሁሌም ሳቃ ነው ሳቃ ነው። ይህን ሁሉ ያደረገለት ታዲያ አጎቴ ታዲያ ለጠጥ ባይሆን ይገርም አልበና እና እኔን ይረዱኛል ብለህ ታስባለህ? እሱ አንተ ግልጽነት ይመሰል ገባኝ። ጥሩ መጀመሪያ ስለ ቤዛ ሙሉ የትምህርት ቤት መረጃ ፈልጋል። ከዛ ደግሞ ምን ብላ ወስዳ በጥፊ ላስ እንዳደረገችሽም ተነገኛለች ማለት ነው። ትምህርት ቤት ውስጥ ያልሆንኩላት ነገር የለም። ሆምወርክ ስራ ስትል ያልሻትን ሰምቻለሁ ወደ ገደል። እሺ እና ትምህርት ቤት ውስጥ እንደ ጅል ነው የምትቆጥረው? ፓርቲ እንሂድ አልኳት። አቤት አብረን እንሂድ ስል ወስዳ በጥፊ ላሰች። አይደለም አይደለም፣ እኔማ ወኔን ሰብስቤ ለሰማት ሲል ምን ነው ሂዲ ልቁን የት ነው የተዘጋጀው? ማንኛውም ሰው መምጣት ይችላል ወይ ነው ጥያቄ። አይችልም ግን አንዳንድ ተማሪዎች ትርፍ ትኬት ይገዙና ጓደኞቻቸው አንቺ አሁን ገና ምርጥ ጓደኛ ገኘሽ። በቃ ነርስ ይመች ቢዚ ዛሬ ምራሳው ትንያት ቢኬ ነገ በቃ ይመጨረሻ። ለዛሬ ደግሞ ታርሽታችሁ የፍሪጌት ይችላል ከራይ ወዘማ ምን ጀና ነገር አላችሁ? እሱን ደግሞ በምን አወቅሽ? አይ አንዴ እንዴት የፍረን ሂጀት ከራ ሲሰጡኝ አምጥቼ ተከፍቶም ጀና ነገር የላችሁ ምን ይወልብ? እሺ አኛው ያሱ ነገር ማናወራ ነው ልካሰግኝ ያብየ ነገር ቆይ የሚያለከ ካው ነው ወላዲት አለብሽ። ሰይ ዘንግቶ አጥሮ አንጂቲ አሰም እንደ ተበሩ ጋር ትጋጭ አንዴት ይጋጭ አንዴት ይላፋ ባንዲ ሁሉ ይሮጣ ብስ ቆላ አንተ አንቺ ነገር ላማክ ተፈልግ አንቺ ለወጣ እንጂ የማ ወይሻ ይሃለቃ ተብዩ አሳዳሪ ያሟ እንጃ እኔ ይወሰሙኑ ሁኔታው እንዲሳ እንዲሁን ያመረድ ይሃለው እጁንና ጉሩን ጠፍራ ማሰር ከጠበሉ ማ አታዩም አንገት ምስኪ አንዴ አበሩት ይከች አንዴ ባንድ ጉሩት ያራጡ ይዞት ቆብስ ነያ ማጌዲ ነው አንዳች ተጠቀው ቸ ጋኒና የጋኒን ቁራ አሁን አመሬ ሰልጂ ባልቅ ዘወር በይ ይጀምር እኮ እኔ አንተ ጋር ማውራት ተፋቱ ይሄ ነው ባነገሩ አንተ ያይጋ ባህር ተብማድ ይል ጂ ወረቆንዳ ነው ይያ ይያ
እንዴ ሰጠን ግዜ እኮ አሳዘንከኝ ማሪ ቀላል ሰው አርገኝ አራጎዴ እኔ ዋገሬ ስንቱን ኮረድ ያ ነበር መሰለኝ ምን አለ አገበያው ማርት ቀድ ይወረደቹ አራሃማጀቱ ማይቀሬ ነበር እግዚአብሔር እኛው ጋር እኮ በስተይል ነው የምንጠብሰው ስራ ሰብረን ቀልፈን ምናምን አይሞደ እዚህ እኮ ካጠጭ አልኩ ዋው ክላብ ቀድ ይጠብቀው አሙ እናት የኔ ቆንጆ አራዋሪን በእናት አንቺ እኮ ነው ረጅም ዘሃን ያለ አንቺ ዶሮሽ ጥዩ ሆነ የምትደልኝ መስትምት ነው ምልክ እኔ ባለ ትዳር የሆንኩ ሰው ነኝ እሺ አሁንም የዘርኩት በምግብ የሚጨክን እንደት ነው ይለኝ ምን ይመስላል ዱልዱ አሻሮ ስሚ ወዳ ካርሳብ ለነገሩ ታስታውቂያለሽ እሺ ለሆድሽ ሟች ነሽ ካርሳብ እንደውም ልንገርሽ ውሸቴን ነው የኔ ቆንጆ አልኩሽ ጅብዘንጦ ከረባት አርጎ ፊት ነሽ አትበናት አትገርም ወይኒ በሜዳ ሉዳ ሲሆን ትዞራለች እኔ በስማ አትናበሽ ኦ ተሚ አሁን እንዴ ይፈቀር ነው አይገርም አንተን ቴሌቪዥን ከከፈታችሁ በርቢን ኳኳሰሙ ሌባ ቢገባ አጣቁ ምን ይሻላችኋል እየሰማን እኮ ነው እየሰማን ነው ማን ነውስ ያለኛል ከፍቼ ስገባ ፊልሙን ለምን አብረን አናየው ጭራሽ እንክት አብረን እናየው እንክት ያርክሽ አባቴ አምላክ ተነሽ ዲክ ደምሌ ወይዬ ጌት አንድ ሁለት አንድ ትሉልኝ ይፈልጋሉ አንተ ያሽህን ያላከውን ጠይቅ በጀመሪያ ግን ማለልኝ የዲ ማው የርስ ቢዛ ነው ይችላል አራ አስፈኑ ማው ቃል ግን አታቀም ይሁን ስለዚህ በቃ ትምህርት ቤታቸው የተዘጋጀ ፓርቲ አለ እዛ አብረን እንዳለን
ለምግበት ግን ታስመጥቻለሁ። ይግ እንግዲህ ያው ሽግሩ ምንድን? እት ያው አንተን ሳልጠይቅ ቤቴ ህመንጋን ቤቴ ካንተ ጋር እኮ ሀኔው አራ ጌሪ ወይ ነበር ፓርቲ ፓርቲ ነው። ሀርቲ ሀርቲ እንሄዳለና እኔ ወንድም እንዲሆነ አላሳፍርም። ጌዲ ሀርቲ ግን የዘፈን የጭፈራ ፕሮግራም ሌላው ደግሞ ያስደምል ይሄ መስተፋቅር ይችላል እና ብዬ ተቀድጃሉ። የሚጠይቀ ሰው ካል ያደኩበት ነው ስ ትሰጥ እንዴ ነው ጭፈራ ምናምን ሲያዝ አራ ያደኩበት አይደል እንዴ ዳንሷን ደግሞ እኔ አሾፍሻለሁ። ጌዲ ሀንቀርማ ኧረ አንቀርም እያነሳስተኝ እንዴ አንጭሊ ከሌላ እዚህ ቤት የምጣጡት ማን እንደያመላችሁ እዚህ መገለው ያምረን ቆም እጥሻታ ለችን ይመስልሽ ተጫዋች እንዴት እንዴት ነው ማረክ ምን ነው ምን ነገር ቆራስ ፈለግ ነው እዚህ ቤት ሰላም ትልኝ ይወለነው እንዴው ሴቱ ምን ነክቶ ታጃ መስታፋ ቆሮ ይሆናላ። እስከዛሬስ የወንድ ኪስ ላይ ያሞዝ ላይ መኪና ስር ነበር የሚሰራው። የትላንቱ ግን ለየት ይላል። ምን ሆነሻል? ለኪኒ ቋቅሻለሁ ምን እንደሆነሽ ነገሪ። ግዚ እኔ ጋር ወዲ ማላታ መጪ ባባኪ ታይምሽ ታይበታች አለው እርጥም እንኳን ካላይ መጥቶ ሽርሽርት መዘነት ይጀምር። እኔ ነኝ ወስቲ ያጣስለኝ ሽራታ ላይ ምን አረጋሽ ልክየሙች ነገ ከሳምሪ ጋር ዞር ዞር ልክየሙች እንደውም ሳንታት ነገ ከኔ ጋር አመሳግብኝ ነኝ እግጂ አመሳግብኝ አመሳብርቂ ነው እንዴ ባመሳግም ታር እንትጨፍረው ነው አመሳግብኝ አሁን ባንቺ ገማሙኝት ልክ ይጭፋራ ስትል
Thank you.
ይሄ ነው መስተፋቅ አይደል? አይ የሁሉንም ነገር አንተ ነገሩን ታወሳስበውና ታበላሽዋለህ። ይረጃለሁ አጥቶም ብቻ ነው ማለት ያማለት ያስነሳና ከዚህ በላይ ጧታል ባሽ ተነስ። ይሄ ነገር ግን ባልበላህ አይደል ተነሳና ፍፋ ግጥር ብለህ እሺ ታረጋ አሁን አሁን ከዛ በጀ ዲግ ካለች ያሻህን ፈልጎን ነገር ግን አይሆንም ወግድልኝ አለች። ተመዳስ ላይ ብለ ወስ ለወስ አርገ አንዲ ባልበላ እንጀት ብስ ታረጋ ወይስ አከልኝ አይሆንም ብሎ ነገር የለም አይሆንም እንተ ይሆናል እንጀዝ ወንድ ልጅ አይደለም የምንቦጭ ወይ ሲያዝኑልሽ አታቂ ማኑ ጃፋር እጅዲያ አቤቱ ጌቶ ያችን ሞጥቋት አንተ ያዝል አሁን ቀጥሎ ምን ቻለ? ይሄ ለጥፋት አጋጫት ምናምን ግን አልፈልግም። ሹገር የለም አለኩ። ሳምሪ አንድ ነገር አብስቶ ፈልግ ሀጢያት ነው እንዴ? የማንንም ስሜት ሳልጎዳ በውስጥ የመፈለግ ምን ክፋት አለ? አበይን ገደም ነው ውስጥን ወራጭ ደሞ ምን ቀረ ፋስ ገብቶ ፋስ ገብቶብ ነው አላስብ ያሳልፈው ስብር ባሪ ደቂቃ እንኳን እንጂ እሺ
እኔ ነኝ አትሮም ማናቸው እኮ ያልኩ ነው አትናገሩም እንዴ እኔ ነኝ አንተ ማን ሰው መድኛው ቆመት ቆታ ዝም ብሎ አትናገረ ሰው ቤት ዝር ይው እንዳልካቸው እንዳልክ የቤዛ ጓደኝ እሺ ምን ፈለክ ቤዚዬ አይ ቤዛ ወይ ታ እንዳልክ ወይ በቃ ለፈትን ነበር ግን አልቻልኩ ወይ የኔ መሪ ምን ላርግሽ ልወጣ ነው ገለባበት እንዳ
አሁን ምን ተቀለላል? ምንሽ ገለል? አጎቴ ማራ በለው እንጂ አትንኩ። የሆነ ነገር በለው እንጂ ለዚህ ነው የመጣው። እና ማረክ አንተ ደግሞ ምንድን ነው የሚያደርገው? አሁን ምን ራስ ማላረ? ሽሚ ሰለውት አጋቲ ምን ይላል? ይሄ everything በቃ ማሚ ነው የምጫወት። አሩ ያንተ ምን ነው በቃ ይዞ ቆፍጠን ነው ደሞ በቃ እቺ ወጭ ይሄዲ እንዴት ሴት እንደው ምን አስነክተው ነው ያ ባክ ሴት ልጅ ቁንጫን ይጥፍ በብላ ደምን መጣ ተደለባት እዛ ስትላት እዚ ስትላት እዛ ምን እንደሚያስደስታቀል ሃሎ ካላው ግዝም በላ አዳምባ እሺ ዝም እንደሚያስደስታቀል እዚኛው ወራጣ ያስቀምጣ ወስደ በዚኛው ወራጣ ቀጭ ተካረከዋል በሪሊትል አይ አሪ ምን ነው ከስለስ አሪ ባለከ እንተም ገይነን የመጣ ነው አክስከል አንተማ ማለት እሺ በገዛ ቤታችሁ ስቃያችሁ ላይታችሁ አላቆም ስቃያችሁ ላይታችሁ ወይ ማሚ አንቺ ምን ልብ ብለሽ አይተሽን ታገያለሽ እንዴ እናት ቢዋ ከኔ ልጆቹ ከስር እንደ ድፎ ሲለበልቡ ነው እስቲ ያን መሰለ ቢሽሽ ከስጄ ነው ተቁሬ እስቲ ማሚ እንዴ ታረውስ ደግሞ አንዲገር ነገር እኮ ነው ወይዘሮ ይንሸት እንኳን አገኘሁት ፈልጌዎት ነበር የመጣው ይሄ ላንቱታሽን ታዩና እኔም ስፈልግሽ ነው የመጣሽው ለምን ጉዳይ ፈልግሽ ወይዘሮ ይንሸት እዚህ ከምንለፋለፍ እስቲ ቡና እየጠጣን እንጫወት ቡና እየጠጣን እንጫወት እንኳን እና ቤትሽ ገብቼ እዚሁ ግቢ ላይ እንኳን ድርብሽ ልየሩሻን አስቀምጠልሽ ጭራሽ ቤትሽ ገብቼ በዞና ባዙ ልታሳሽ አልገባ ትንሽ አታፍሪ ይሄ ምን ታይ ታይ ለቀቀል ትልልቅ ሰዎች ነን እኮ ልጆችሽ አላስቆ አላስቀምጥ አንቺ ለኔ ልጆች ቀርብሽ የምትችላቸው ልጅ መብራት ውሃ ምን ነገር ታደርጊላቸው ነገር አለ ነው እኔ ሳላቀው ቤት ውስጥ የምታደርጊው ነገር አለ ምንም ማደርገው ነገር አለ ልጆቹን ያስታክሱልኝ ውሃ ባናቴ ይለቃሉ ይሰድቡኛል ሊደበድቡኝ በቀደም ጎረቤት አስጣለኝ ነው ማለት የኔ ልጆች አሁን የኔ ልጆች ያብዬን ከኮደምዬ ልክ ካላ ያገሬ ሰው ስሚ ምን በኋላ ስነ ስርዓት ይሁንሽ አትድረሽብኝ አልደርስብሽም እንኳን ልጆቼን የኔን ስም ብታነሲ ውርድ ከራሴ አውሪያዬን በይ ፍጥ ነው የምልብሽ ንትንሽ እንኳን አይሰማሽም ዛሬ ጀምሮ ስሚ አይነሳም
ያስደው እየለከፍከኝ ብቻ ባሉ አጀ እኔ ሸነኝ አንቺ ንምለክ ማጣጋት ነበር ያን ጆ አረጀብን እንዴ? አራለኛ አይደለም እናሳ ሰርተን ስንጨርስ በዚህ በኩል ደቅ እናረጋለን። ስታየው ሰርፕራይዝ ነው ማለት አራ
ሳንነግራቸው ሰርፕራይዝ እኮ አላማው ደግሞ አስገርም። እናቷ ቢያዩትስ? ማ አማሮላ? እኔ እናንተን እንኳን መች በቅጡ ይለዩ ነበር። ኋላ እኔ የለውበት አታስብ። ጌድየ ጌድሻ ወይ አሁን አንቺም ከቤዘ ጋር በዝች እኔም ከልኬ ጋር በዝች አይደል? ጌ ይከዚህ በና ምናት አሌ እቺ ፀሐይ እስክልጠል ክደርስና ማሳለፍ እንዳመጣሽ ሳ ለሽ ነው መጫጫሽልኝ። አንተ እኮ ሁሉ ጊዜ ጧት ጧት ቃር ሲያልክ ይመላለሰው ወርጭ ይመስል ልቤን ኮንሰርት ነበር። ዲያባን ትጥፍ ልብስ ልብሰጭ ወጣውረድ ማብዛት። አቤት አቤት ደግሞ ልባን ሰጠሽ ማን ያለ እስካሁን አልሰማሁም። ልጌዲ እኔ ልቤን ልሰጥ እንችለው ልብ ላይ ብታስቀምጠው ከሆነ ብቻ አትጠሙት ሜዳና እሷ ይቅለጥ እንጂ ከፈለግሽ ባናት ይዞ የዲ ወይ የት ነው ከተራው ሀማንጋ ሚስተር ወታን የተደበቀ ሚስተር ታገሪ ጋር ማለት እየዛ ጋር ማለት ታቃለለ ፍቅር ፍቅር ቢሆንልሽ ፍቅር ከሱ ጋር ሲሆን ይገርምሽ ሐሴት ነው ማደርገው ከሱ ጋር ሱ ይሄ ነው ሐሴት ነው በቃ ዛሬ እንትን ትቦ ብለሽ እና ትላሽን ከፈፍኩልሽ እና በጣራጋችሁት የግና የግና
ያስኳት በውሩ አረመኔ የዋዛ ኩሩሩ አይደለሁም እኔ አይደለሁም እኔ ባፍንጫዬ ቅቤ ግታኝ እንድጠጣ ትንሽ ይለኝ ጊዜ ነፍሴ ልትወጣ ነፍሴ ልትወጣ ልቤ ብምብም ብምብም ይላል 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 ምን ይሻላል አፈሉ አፈሉ ሴቶች ጉድ አፈሉ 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 ሴቶች ጉድ አፈሉ ገንፎ ክንቼ ክትፎ አጥሚት ዱለት ቅቤ የበዛበት ምላስ ተንበር ቁርጥ ቅልጥ ያለ ጮማ ለሆድ የሚስማማ ከዮ ግንፍልፍል ችኮ ምንጀታሽ ጋተኛ የዶሮ ዳቦ እያሉ ስላቦ ይሄ ጥያበሉ ይህሞ ምን ቀረ? ቤዛ እንዲህ አለች። ጥሩ ስትመጣ እንዳልክ አንቺ ፍቅር ወጥቶልኛል ብሏል። ቤት የእሷ ፍቅር ብጉር ነው ብጉ እንጂ እንዲህ ባንድ የነቀል ብሎ የሚወጣል። ሄዲ እግዜር ይስጠው እንደማትሆነኝ አስረዳኝ። በዛ ላይ ለእኔ የምትሆነኝን በልክ ያግኝቻል እንኳን የቀመሰ እየሃይኑ ፈዟል። ጥቅዬ የምልክ ልቅሻ የምልክ አለሽልኝ አለውል ማንኛን ማፈከኝ አንድ ያፍታ ያልኳት ልፈጥምና ለምጣ ይህም እየተሰማመት ይቆማል። ቤዛ ምን ሆነሽ ነው? አረፈርኩብሽ እንዴ?
ራስሽን አመመሽ? ቤዛ የምን ሆነሽ ነው? ቤዛ ምን ሆነሽ ነው? ማን አንቺ? ቤዛ ለማየት ሞክር ሮጣ መነጠ እኮ። ማን ነው ማን ነው ሊደፍርሽ ሞክር? ማን ነው ደፋሩ? ቤዛ ይጣረ ነው ጌዲ ነው ይመስለው። ጌዲ እኮ ይታያለው። ከጌዲ ጋር ፈርጠም ያለ ግን ጣረ ደሞ ጌዲ ነው። ጌዲ ጌዲ ደሞ ግን አቶን የሚደፍረኝ ሞክራ። ለአሁን አንቺ ምንም አላከሽም። ቤዛ የዝም ብዬ በቃ ነው አልቀስልሽ። አንገት በቃ እናቴ በቃ ላንሳው የት ነው ያለኸው? ሰላም ተው ቀረ እንዴ? ቆንጆ እየቀለድኩ አይደለም። የት ነው ያለኸው? በር ላይ ነኝ። አንቺ መስለሽኝ እንጂ አሷም ሆነን ባቅ አዘልቅ ነበር። እሷም ተሻለ ታይዘን እንጠፋ ወራራው እና ለምጠፋው አቆን ተናገረ ያሻው ልቡ ያረጀ ነው ይበለኝ እንጂ ይሁን ቆሮን ከሰው ይውር ሰራ ይዛ ልጅ ያረኩትን ነገር ላንቺ ነፍቅ ያለው ምንም አላጉጂ ልኩኝን መከሰራው ትግኝ እኛ ጋር ጥፋት ኖሮ ነው አትፈታና የለም ምንም ማለት ደምሎሽ አስቀየምሽ ጀቆች ባይ እኔ ቆማ አላቀው ነገር የለም ምንም ነገር አቃለ የጠቀመሽ መስሎኝ ነው እንጂ አስቀይሞሽ ነው? ስማ ምን በምትይ? እንደምን የኔ ከርታታ አንገት ወጪ? ማዘራም ዘራሰን እጅልኩዲ ምን አርገሽ?
ልብስ አጠልቃለሁ። እንደ ያኔ የምልዬን ጋበዝኩ። እናም የዛ ፈጣን ትመጣብኝ ልብሱን አውልቄ ለራሱ ስር ከተትኩ። በኋላ ቤዛ ወዴት ብላገጂ ታወራው ከሌለ እኔ አወራለሁ። እኔ እነግርሃለሁ፣ አወራልሃለሁ። ከፈለግ ተቀበል ትመልስልኛለህ፣ ካልፈለግ ደግሞ እኔ ስግት እንዳልክ ትቀራለህ። አትፍቼም ከሆነ ሀሌሎ ይቁረጡ እንጂ እኔ በእኔ እኔ ጣኔ እኔ ገባ ይዞ አሰራ። ስማ እኔ ሳላጎዝ ቤት የሚደረግ ነገር አለ እንዴ? እዛም ቤት ስራ ነው፣ እዚህም ቤት ስራ ነው። የተለየ ነገር የለም። ያለብንን ችግር ፈተን በጋራ አንቀጥልም እንዴ? ነው ደግሞ ዘነሰ ስራ በዛብህ። እኔ አበሳቸው ቤት ልጆች በምን አደረግልት? ለፍጥሙት እርሶ ምንም አላደረግልኝ። የሚያነጋገር ከሆነ ልትሄድ ነው? ደፋ ቤቱ የኔ እንጂ አንተ አይደለም። እኔ ከፍታል ቁጭ ደግሞ እንደዚህ አይነት ስም አውጣለ። ከመቼ ወዲህ ነው ደግሞ እንደዚህ ያልክ ብትጠራ ከዛ ፊት ለፊት እንዴት አድርጌ ሄድኩኝ አልኩኝ። ግን ደግሞ ራሴን አሞኝ ስለነበረ ያገኘሁትን አንስቼ ለበስኩኝ። ከዛ ቀወርቆብኝ ዛንሳ ጎንበስል መቶ ተከመረብኝ። ምኑ ነው የተከመረብሽ ልጅ? እንዴ ጀምሌ ሊደፍረኝ አልሞከረም። ማን ነው ደፋሪስ? ማን ነው ተደፋሪስ? ይሄ ነገር አልገባኝም። እማ በተሳሳተ መንገድ አስቤ አጣላኋቸው። አይ ይሄ ከሆነስ ነገሩ ቀላል ነው፣ እናስማማችኋለን። አይዞሽ ዝማቢ ይሁል ጌዲ ጀምሌ ለእኔ ብሎ አይደለም የሚመጣው፣ ከልኬ ጋር ቀጠሮ ነበራቸው። ወይ ማሚን ለማሳመን ሞክሮ አልሳካ ሲለው ደግሞ አንቺ ጋር መጣ። እሱ መጣ አይደለም፣ እኔ እውነቱን ነው የምናገረው። ጀምሌ ሲጀመር ውሻም ንክስክስም አየም አይደለም አልነበረም። እኔም ብሎ ከጆሮ መጥቶ እሷን አጋጠም። እኔ ምሉ ቆይ የሰማይና የምድር ልዩነት ያለው ነገር እንዴት መለየት ይጠቋል? እስቲ በእኔ እንዲሁ በእኔ ሞት እሷና ልኬን መለየት እንዴት ያቅተዋል? ይሁል ጌዲ ልኬ በአጋጣሚ የኔ ልብስ ለብሳ ነበረ። ከዛ እኔ ስመጣባት ደንግጣ አወለቀችና ትራሱ ስር ሸጎጠችው። እኔ ደግሞ ልብስ አገኘው ብዬ አንስቼ ለበስኩ። ከዛ ቀውርቆብኝ ጎንበስ ስል መቶ ተከመረብኝ እንጂ ጀምሌ ለእኔ ብሎ አይደለም የመጣው። ሊደፍርሽ አስቧል ነበር ጀምሌ? እኔ ጀምሌ ሀቀኛ ነው፣ እንዲህ አይነት ነገር አያስብም። እና አሁን የት ብለን ነው የምንፈልገው? ማ ጊዜ ዋ ደምሌ ይቀርበል አስቀይም። እኔ ቅያሜ የሚል እኔ ግን አንቋሻል ማጣት ከልብ ውስጥ ያለውን የተናገ እየ እኔ ጊዜ ጥሎኝ እንጂ አንተ ልብ ውስጥ ቦታ ነበር።
ግን እኮ ሁሉ ነገር ታስረዳኝ ትችላለህ። አየህ፣ ገንዘብ መናገር ሲጀምር ሀቅ እውነት ዝም ይላል። በቃ እሺ፣ እሺ፣ በቃ እንዳልኩ በቃ ይቅር በለኝ። እኔ ለመጀመሪያው ቅያሚ የሚ እሱ ከማይታሰብ ነው። አየህ፣ ይቅር ተባባልን እንጂ ወደዛ አልመለስም። አዲስ አበባ ወገንም ዘመድም የለኝም ነበር። አሁን ግን እናንተ አላችሁ። ቀን በጉልበቴ ሰርቼ ከማታ ተስተምሬ እኖራለሁ እንጂ አልመለስም። በቃ ምንም ግብ ያለ ድምጣ ቀጥድምልኝ መጠላፈል አይገርም። ጀልጦ ጀልጦ ይዟት ይሄዳል። ለነገሩ ይሳለው አንድ ቤት ይጠብሱ አንዴ ስተጋብጥኩ።